እጅግ የከበረ ሰላምታችን በእያላችሁበት ይድረሳችሁ ብለናል። ውዴ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? በዛሬ ዝግጅታችን የተመረጡና ትኩስ መረጃዎችን ወደ እናንተ ልናደርስ በቻናላችን ሞገር ላይ ተገኝተናል። ቆይታችሁን ከኛ ጋር ስታደርጉ በሚከተሉት ርዕሰ ጉዳዮች ዙሪያ መረጃዎችን እናደርሳችኋለን። በእምነታቸው ምክንያት ታስረው የነበሩ 36 ሰዎች ተለቀዋል። ለመሆኑ በእምነታቸው ምክንያት የታሰሩት የየትኛው ሃይማኖት ተከታዮች ናቸው? ያሰረች ሀገርስ ማናት የሚለውን ከኛ ተሰማላችሁ። የቲክቶክ ቻሌንጅ ለታዳጊ ህይወት መቀጠፍ ሰበብ ሆኗል። ለመሆኑ የትኛው ቻሌንጅ ነው ለታዳጊው ህይወት መቀጠፍ ሰበብ የሆነው? የታዳጊውን ዝርዝር መረጃም ወደ እናንተ እናደርሳለን። በቆይታችሁ ባለስልጣኑ የኮሮና ክትባቶችን በተመለከተ የሰጡትን አነጋጋሪ አስተያየትም እናስደምጣችኋለን። ለካሳ የተሰጠ ኮንዶሚኒየም እየተሸጠ ነውም ተብሏል። በዚህ ዙሪያም መረጃለን። የኦሮሚያና የአማራ ክልል አመራሮች ተስማሙ። ለመሆኑ የክልሉ አመራሮች የተስማሙባቸው ዝርዝር ጉዳዮች ምንድናቸው የሚለውን እናስደምጣለን። በመጨረሻ ሚያዝያ 4 ቀን 1969 ዓ.ም በዛሬዋ ዕለት ስትታወስ የሚል ታሪክን ወደ ኋላ መለስ ብለን እናስቃኛችኋለን። አብራችሁን ቆዩ። በቆይታችሁ መረጃዎቻችንን ላይክ፣ ኮሜንት እና ሼር በማድረግ እንዲሁም ለቤተሰባችን አዲስ ከሆኑ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት በኖሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች አዝናኝና አስተማሪ የኖህ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ወደ መጀመሪያው መረጃችን አለፍን። በእምነታቸው ምክንያት ታስረው የነበሩ 36 ሰዎች ተለቀቁ ይለናል። የኤርትራ መንግስት በእምነታቸው ምክንያት ታስረው የነበሩ 36 ሰዎችን በዋስ መልቀቁ ተነገረ። አገሪቱ ከለቀቀቻቸው 36 ሰዎች መካከል ላለፉት 4 ዓመታት በዳላክ ደሴት ታስረው የነበሩ 14 ሰዎች እንዲሁም 22 ሰዎች ደግሞ ባለፈው ወር መጨረሻ ላይ ታስረው አሁን የዋስትና መብታቸው ተጠብቆላቸው እንዲወጡ የተደረጉ መሆናቸውን ቢቢሲ ዘግቧል። የተለቀቁት ሁሉም እስረኞች ወንጌላውያንና የጴንጤቆስጤ ቤተ እምነት አባላት መሆናቸውንም ነው የተነገረው። የጴንጤቆስጤና ወንጌላውያን አማኞችን የውጭ መንግስት መጠቀሚያ ናቸው ሲል ይከሳል የሚባለው የኤርትራ መንግስት በመስከረም ወር ለአመታት ታስረው የነበሩ 20 ግለሰቦችን የለቀቀ ሲሆን በህዳር ወር ደግሞ ለረጅም አመታት በእስር የቆዩ 28 የጆቫ ምስክር ተከታዮችን በተመሳሳይ ከእስር ለቋል። ሆኖም የእምነት ነጻነት ላይ እንደሚከራከሩ ቡድኖች ከሆነ አሁንም በርካታ ክርስቲያኖች በእስር ላይ እንደሚገኙ እንደሚናገሩ ዘገባው አክሏል። ኤርትራ በፈረንጆቹ በ2002 ከኦርቶዶክስ ከካቶሊክና ከሉትራን አብያተ ክርስቲያኖች ውጭ የተቀሩትን ቤተ እምነቶች የሚከለክል ህግ ማውጣቷንም በዘገባው ተጠቅሷል። የቲክቶክ ቻሌንጅ ለታዳጊው ህይወት መቀጠፍ ሰበብ ሆነ። የቲክቶክ ቻሌንጅ ለ12 ዓመቱ ታዳጊ ህይወት መቀጠፍ ሰበብ ሆኗል። ጆሹዋ ኃይለ ኢየሱስ የተባለ የ12 ዓመት ታዳጊ ጓደኞቹ ሲጫወቱ የተመለከተው በቲክቶክ የተሰራ ብላክአውት ቻሌንጅ የተባለ ጨዋታ ለህይወቱ መቀጠፍ ሰበብ ሆኗል። ታዳጊው የሞከረው ይህ ጨዋታ ራስን ለተወሰኑ ጥቂት ደቂቃዎች ሳይተነፍሱ ለመቆየት የሚደረግ ፉክክር ነው የተባለ ሲሆን ይህንን የሞከረው ጆሹዋ በድርጊቱ ራሱን ስቶ ከፍተኛ የአእምሮ ጉዳት ደርሶበታል። የ12 ዓመቱ ጆሹዋ ራሱን ከሳተ በኋላ በኮሎራዶ የህፃናት ሆስፒታል ውስጥ ለ19 ቀናት ከፍተኛ ሕክምና እርዳታ ቢደረግለትም ህይወቱን ማትረፍ እንዳልተቻለ ቤተሰቦቹ ገልጸዋል። አንድ የቻይና ከፍተኛ ባለስልጣን በሀገሪቱ የኮሮና ቫይረስ ክትባቶች ላይ የሰጡት አስተያየት አነጋጋሪ ሆኗል። የሀገሪቱ የበሽታ መቆጣጠርና መከላከል ማዕከል ዋና ኃላፊው ጋዎፉ ባልተለመደ መልኩ ድክመታቸውን በማመን በሀገሪቱ የኮሮና ቫይረስ ክትባቶች ውጤታማነት ዝቅተኛ መሆኑን ተናግሯል። ኃላፊው በሰጡት ጋዜጣዊ መግለጫ ላይ ቻይና የክትባቱን ውጤታማነት ለመጨመር ሌሎች ክትባቶችን ለመቀላቀል ማሰቧንም ነው ያስታወቁት። ቻይና እስካሁን ድረስ በይፋ ጥቅም ላይ የዋሉና ለህብረተሰቡ የተከፋፈሉ 4 ክትባቶችን ያመረተ ሲሆን ሌሎች ሀገራት በአንዳንዶቹ ክትባቶች ላይ ባደረጉት ጥናት ውጤታማነታቸው እስከ 50% ድረስ ዝቅ ያለ እንደሆነ ገልጸው ነበር። ነገር ግን ትንሽ ቆየት ብለው ኃላፊው ንግግራቸውን በማረም ግሎባል ታይምስ ለተባለ መገናኛ ብዙሃን በሰጡት ቃለ መጠይቅ ላይ በዓለም ላይ የሚገኙት የኮቪድ-19 ክትባቶች ውጤታማነታቸው አንዳንድ ጊዜ ከፍተኛ ነው፣ አንዳንድ ጊዜ ደግሞ ዝቅተኛ ነው ብሏል። ነገር ግን ትንሽ ቆየት ብለው ኃላፊው ንግግራቸውን በማረም እስካሁን ከ100 ሚሊዮን ለሚልቁ ሰዎች የመጀመሪያውን ዙር ክትባት የሰጠችው ቤጂንግ አሁንም ድረስ ክትባቶቹ ውጤታማነታቸው የተረጋገጠ ነው እያለ ሲሆን እንደውም ወደ ግዛቴ የሚገቡ የውጭ ሀገር ዜጎች የቻይና ሰራሽ ክትባት ካልወሰዱ ቪዛ ይሰጣቸውም ብላለች። ቻይና እስካሁን ያመረተቻቸው ክትባቶችን በተመለከተ ለዓለም አቀፉ ማህበረሰብ ብዙም መረጃ ይፋ ያላደረገች ሲሆን በዚህ ምክንያት በክትባቶቹ ውጤታማነት ላይ ጥያቄዎች ሲነሱ ቆይተዋል። ለአብነት ያክል ሲኖቫክ የተሰኘው የቻይና ክትባት ብራዚል ውስጥ በተደረገለት ሙከራ 50.4% ብቻ ውጤታማነት ያሳየ ሲሆን ይህ ደግሞ በርካታዎችን ያሳሰበው ነው ነበር። በሌላ በኩል ደግሞ የሲኖቫክ ክትባት ቱርክና ኢንዶኔዥያ ውስጥ ተሞክሮ
ውጤታማነቱ 91% እና 65% መሆኑ ተረጋግጧል። ክትባቶቹን ለሚፈልጉ በሙሉ ለመላክ ፈቃደኛ መሆኗን ያሳወቀችው ቻይና እስካሁንም በሚሊዮኖች የሚቆጠሩ ክትባቶችን እንደ ኢንዶኔዥያ፣ ቱርክ፣ ፖርቹጋል እና ብራዚል ላሉ ሀገራት መላኳን የቢቢሲ ዘገባ ያመለክታል። የለማት ተነሻ አርሶ አደሮች ለካሳ የተሰጣቸውን የጋራ መኖሪያ ቤት እየሸጡት እንደሚገኝ ተሰማ። በተለያዩ የለማትና ግንባታ ስራዎች ምክንያት ከርሻ ቦታቸው ያለበቂ ካሳ አልያም ያለምንም ማካካሻ መሬታቸውን ያጡ አርሶ አደሮችና ቤተሰቦቻቸው አንዳንዶቹ በቅርብ የተሰጣቸውን የጋራ መኖሪያ ቤት ከፍ ባለ ዋጋ እየሸጡት እንደሚገኝ ተሰምቷል። እነዚህ ለካሳነት የተሰጡ ቤቶች ለአርሶ አደሮች ከነካርታው ይድረሳቸው እንጂ ቤቱን ከተረከቡበት ጊዜ አንስቶ ከ5 ዓመት በፊት መሸጥ እንደማይችሉ ተነግሯል። ነገር ግን የቤቶቹ ሽያጭ እየተከናወነ ያለው በብድር ውል ሲሆን ቤቱን መግዛት የፈለገ ግለሰብ ቤቱን ለሚሸጥለት የልማት ተነሻ አርሶ አደር የቤቱን ዋጋ የሚያህል ገንዘብ እንዳበደረውና ለብድር ክፍያ ማስያዣም የቤቱን ባለቤት የቤቱ ካርታ ለአበዳሪው እንዲሰጠው ተደርጎ ያን ገንዘብ በጊዜ ገደብ እንዲከፍለው ውል እንደሚፈራረሙ ዋዜማ ራዲዮ ዘግቧል። ሽያጩ በዋናነት እየተከናወነበት ባለው የኮየ ፈጨ የጋራ መኖሪያ ቤቱ ለካሳነት የተሰጣቸው የልማት ተነሻ አርሶ አደሮች ባለሶስት መኝታ ቤቱን እንዳለቀበት የፎቅ ከፍታ በአማካኝ ከ700,000 ብር ጀምሮ እንደሚሸጡም ዘገባው አመልክቷል። የቀድሞው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለው ማይመሩት አስተዳደር የጋራ መኖሪያ ኮንዶሚኒየም ቤቶችን ለልማት ተነሻ አርሶ አደሮችና ቤተሰቦቻቸው በካሳነት እንዲሰጥ የወሰኑት በ2011 ዓ.ም ነበር። በዚህ ወቅት የከተማው አስተዳደር 22,915 ቤቶችን እንዲሰጥም ወስኗል። ኋላም ለቤቱ ባለቤትነት የተመረጡ አርሶ አደሮች የጋራ መኖሪያ ቤቱ የሚገባቸው መሆን አለመሆኑ በአሁኗ የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ማጣራት ስራ እንዲከናወን ከተደረገ በኋላ በአዲስ አበባ ከተማ የተለያዩ ቦታዎች ላይ ከተገነቡት የጋራ መኖሪያ ቤት ኮንዶሚኒየሞች መካከል 22,915 የሚሆኑት ለተነሻ አርሶ አደሮች በካሳነት እንዲሰጥ የተደረገ ሲሆን ባለቤቶቹ የቤቶቹን ካርታም ተረክቧል። የኦሮሚያና የአማራ ክልል አመራሮች በንጹሃን ዜጎች ላይ እየደረሰ የሚገኘውን ሞትና መፈናቀል በአስቸኳይ ለማስቆም መስማማታቸው ተነገረ። በሁለቱ ክልል ከፍተኛ አመራሮች መካከል ከሰሞኑ በተደረገው የምክክር መድረክ በሁለቱም ክልሎች የተፈጠረው የጸጥታ መደፍረስን ተከትሎ በንጹሃን ዜጎች ላይ እየደረሰ የሚገኘውን ሞትና መፈናቀል በአስቸኳይ ለማስቆም እንዲሁም የግጭቱ ጠንሳሾችና ተዋናዮች ያሏቸው ላይ አስፈላጊውን ህጋዊ እርምጃ መውሰድ ላይ ከስምምነት መድረሳቸው ተነግሯል። ከዚህ በተጨማሪም በተከሰቱ ግጭቶች ጉዳት የደረሰባቸው ወገኖች ፍትህ እንዲያገኙ ማድረግ፣ አጥፊዎችን ለህግ ማቅረብ፣ ከቤት ንብረታቸው የተፈናቀሉ ወገኖች ወደ መልሶ ማቋቋም ቅድሚያ እንዲሰጠውም የሁለቱ ክልል አመራሮች ለመፍትሄ በጋራ ለመረባረብ ከስምምነት ደርሰዋል ነው የተባለው። የአማራና የኦሮሚያ ክልልን የሚመራው የብልጽግና ፓርቲ ሁለቱ ቅርንጫፍ ጽህፈት ቤቶች በቅርቡ በሰሜን ሸዋ አካባቢ የተፈጠረውን ግጭት ተከትሎ አንዱ ሌላውን የከሰሱበትን መግለጫ ማውጣታቸው ማነጋገሩም የሚታወስ ነው። ሚያዝያ 4 ቀን 1969 ዓመተ ምህረት በዛሬዋ ቀን ሲታወስ፣ ከ44 ዓመት በፊት ልክ በዛሬዋ ቀን ብሪተኛው መሪ ዚያድ ባሬ ታላቋ ሶማሊያን መሰረታለሁ ብሎ ኢትዮጵያን በመውረሩ ምክንያት ህዝቡ ለሀገሩ ዳር ድንበር ዘብ እንዲቆም ጓድ ሊቀመንበር መንግስቱ ኃይለማርያም በቴሌቪዥን መስኮት ቀርበው ለህዝቡ ጥሪ ያስተላለፉበት ዕለት ነበር። ጓድ ሊቀመንበር መንግስቱ እንዲያሉ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ለብዙ ሺህ ዓመታት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ ጊዜ መጉደ የለበትም። አገር ወዳድ ኢትዮጵያውያንና ኢትዮጵያዊት፣ የኢትዮጵያ ህዝብ ለክብርህና ነጻነት ክል ለመድፈር አገርህን ለመቁረስ የተጀመረው ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜው አሁን ነው። ተነስ፣ ታጠቅ፣ እናሸንፋለን ሲሉ ነበር በቴሌቪዥን መስኮት መልእክታቸውን ያስተላለፉት። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን ስትከታተሉት የቆያችሁት የዕለቱን የኖህ ሚዲያ መረጃዎች ነበር። እስከ መጨረሻው ድረስ አብራችሁን ስለቆያችሁ የከበረ ምስጋናችንን በማቅረብ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁሉ በያላችሁበት ይሁን ብለናል። ሰላም።